የወላይታ ሶዶ ዩኒቨርሲቲ በመማር ማስተማር ስራ የሰለጠነ የሰው ኃይል ከማፍራት ጎን ለጎን በአገር በቀል እውቀቶች ላይ ሰፊ ስራ እየሰራ ነው። ዩኒቨርሲቲው ባለው ውስን ቦታዎች ላይ መድኃኒትነት ያላቸው ተክሎችን በማልማት በጥናትና ምርምር ስራም እያዋለ ይገኛል። የአገር በቀል እውቀቶችን ለሀገር ሰላምና ልማት መጠቀም እንደሚገባ የሚናገሩት የዩኒቨርሲቲው ፕሬዚደንት፣ ዩኒቨርሲቲው ለዘርፉ በሰጠው ትኩረት ምክንያትም አንድ እርምጃ ወደፊት መሄድ ያስቻለ ውጤት መምጣቱን ጠቁመዋል። ወላይታ ላይ ስለ ሰላም ስናስብ፣ ስለ እርቅ ስናስብ ህዝቡ የራሱ የሆነ ቱባ ባህል፣ ቱባ ታሪክ፣ ቱባ ሴት አለው። ጋሞ ላይ ከዚህ በፊት የነበረ አባቶች እርጥብ ሳር ብቻ ይዞ አገር ለማጥፋት የመጣውን ወጣት ያስቆሙበት፣ ኮንሶ ላይ እርከን ስራ ላይ ደላስት በተለያየ ቴክኖሎጂ ያልተሞከረ ይሄ ያለ የገዳ ሲስተሙ፣ እነዚህ ሁላ ለእርቅና ለሰላም ለልማት በጣም ወሳኞች ናቸው። ወላይታንም የተጠኑ ያሉት በሀገር በቀል እውቀት ላይ መስራት ለነገ የሚባል ስራ ለመሆኑን የሚያነሱት የዩኒቨርሲቲው መምህራን፣ ከሌላ ሀገር የሚመጣ እውቀት ብቻ ሀገርና ህዝብን ሊያሳድግ እንዲሁም ወደሚታሰበው የብልጽግና ጉዞ ውስጥ መግባት አይቻልም፣ የሌሎች ሀገራት ተሞክሮም ይህንን አያሳይም ይላሉ። ያለንን አውቀን መጠቀም እንዲሁም ወቅቱ ከደረሰበት ቴክኖሎጂ ጋር ማዛመድ የዛሬው ትውልድ የቤት ስራ መሆኑንም ያነሳሉ። ብዙ ጊዜ የትምህርት ስርዓትም ሊኮረጅ ይችላል፣ ቴክኖሎጂዎችም ሊኮረጅ ይችላሉ፣ በመልካም ጎኑ ይነሳል። ዞሮ ዞሮ ግን ያለንን ነገር ማበልጸግ ማለት እኛው ነን ያለን ኃላፊነቱ ያለብን እኛው ራሳችን ነን። የእኛ አገር ምሁራን፣ የእኛ አገር መንግስት ወይም በዚህ ባለንበት ስርዓት ውስጥ ያለነው ሰዎች ነን ያለንን ነገር ማሳደግ ማሻሻል ምንችለው፣ ለሌላውም ደግሞ ማሻገር ምንችለው እኛው ስለሆንን ምንም ጥርጥር የለውም ለእኛው አገር ላለው ሀብት፣ ላለው እውቀት፣ ላለው ተሞክሮ እኛውንን መነሻ መሆን ያለብን ብዬ አስባለሁ። ለሀገር በቀል እውቀት ትኩረት በመስጠት በዘርፉ ውጤት እንዲመዘገብ እየሰራ የሚገኘው ዩኒቨርሲቲው የሀገር በቀል ጥናትና ምርምር ማዕከል እስከ ማቋቋም የዘለቀ ተግባርም ከውኗል። በተቋሙ አማካኝነትም ለተማሪዎች ብሎም ለአካባቢው ማህበረሰብ የግንዛቤ ማስጨበጫ ስራዎችን ከመስራት ባለፈም የወላይታን ህዝብ ማንነትና ባህል የሚያስተዋውቅ ሙዚየም ማቋቋሙ ተጠቁሟል። የወላይታን ባህል፣ ታሪክ፣ ቋንቋ የሚያውቁ ዩኒቨርሲቲ ገብቶ ፒኤችዲ የሌላቸው፣ ማስተር የሌላቸው፣ ዲግሪ የሌላቸው ግን እምቅ እውቀት ያላቸው ሰዎች አሉ። እነሱንም እዚህ ቀጥረን ፒኤችዲ ካለው ከፕሮፌሰሮች በላይ ህዝቡን እያስተማሩ ነው ያሉት። እነዚህ ሰዎች ከዛው አልፎ በአክቹዋል መማር ማስተማሩም ስራ እየደገፉ ያሉበት ሁኔታ አለና እዛ ላይ ያው ተቋም አደራጅተናል። የራሳችን ኢንስቲትዩት አለ፣ የሀገር በቀል እውቀት ተቋም አለ። እዛ ላይ ሰፊ ጥናትና ምርምሮች እየተካሄዱ ነው ያሉት። የባህል ማዕከላትን ገንብተናል። የተገደቡ የባህል ማዕከላት አሉ። አንዱ እዚህ ገንደባ ሜይን ካምፓስ ላይ ያለው ነው። ሁለተኛው ደግሞ ኦፋ ወረዳ ገሱባ ከተማ ላይ የሚገኝ አንድ አለ። ስለዚህ ሁለት የባህል ማዕከላት አሉን። በተጨማሪ ምንድን ነው እንደዚህ የባህል ማዕከላት ብቻቸው ምንም የሚያደርጉት ነገር የለምና የተለያዩ ባህላዊ ቅርሶችን እዛ ውስጥ አስገብተናል። ለትምህርታዊ ጉብኝትም ለልዩ ልዩ ዓላማ እየዋሉ ይገኛሉ። በአሁኑ ሰዓት ዩኒቨርሲቲው ምርምርና ጥናት የሚደረግባቸው ሀገር በቀል እውቀቶችን ከሀገር አልፈው ባህር ተሻጋሪ ጠቀሜታ እንዲኖራቸው በምርምር የተገኙ ውጤቶችን በዓለም አቀፍ ጆርናሎች ላይ የማውጣት ስራም ሰርቷል። ትራዲሽናል ሜዲሲን ላይ በጣም ትላልቅ ሙከራዎች አሉ። የተለያዩ በሽታዎችን መከላከል የሚችሉ የቦታኒካል ጋርደን አለን። ከ250 በላይ የተለያዩ ዝርያ ያላቸው ባህላዊ መድኃኒቶች እዚህ ግቢ ውስጥ አደራጅተናል። ቦታኒካል ጋርደን አለ። እዛ ላይ ከፍተኛ ጥናትና ምርምር እየሰራ ነው ያለው። ኢንክሉዲንግ ኮቪድ ጨምር አንድ ወረቀት አሁን አሳትመናል። ኮቪድ ላይ ያለውን ኢምፓክት፣ ቫይረሱ ላይ ያለው ኢምፓክት ተጠንቶ አንድ ኢንተርናሽናል ጆርናል ላይ በቅርቡ አሳትመናል። ሌሎች ደግሞ ወደ ዘመናዊ መድኃኒትነት ሊቀየሩ የሚችሉ ባህላዊ መድኃኒቶችን ግቢ ውስጥ አደራጅተን ባህላዊ ሕክምናው ከዘመናዊ ሕክምና ጋር አብሮ እንዲሄድ እነሱን የማሻሻል እና ለሕዝብ ጥቅም እንዲውል ከማድረግ አንጻር ሰፊ ስራዎች እየተሰሩ ነው ያሉት።